ሰላም ጤና ይስጥል እንደምንሰነበታችሁ ሀና ነኝ ከሀና በድጋሚ ስለተገናኘን በጣም ደስ ብሎኛል በዛሬ ሁለት የምንነጋገርበት ርዕስ ጥቅል ጎመን ና የስኳር ህመም በሚል ርዕስ ይሆናል ጥቅል ጎመን ለስኳር በሽታ ተስማሚ ነው ወይ ተስማሚ ከሆነስ ምን አይነት ጥቅሞችን ነው ለጤናችን የሚሰጠን እንደዚሁም ደግሞ የስኳር ህመም ሲኖርብን ጥቅል ጎመንን በምን በምን አይነት መልኩ ነው መመገብ የምንችለው ለጤናችን ጥቅም እንዲሰጠን እንደዚሁም ደግሞ የስኳር መጠናችንን ጥሩ እንደሆነ እንዲያቆየው በእነዚህ ነጥቦች ላይ ለቀጣዮቹ አስርና አስራ አምስት ደቂቃዎች እንነጋገራለን ለቻናሉ ቤተሰብ ይሆናችሁ በድቃሚ እንኳን እንደናመጣችሁ ለቻናሉ አዲስ የሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑ እንደዚሁም ደግሞ የደውሉን ምልክት በመጫን በተከታታይ የሚያመርጡት ምርቶች ያምልጧችሁ እላለሁኝ ታዲያ የስኳር በሽታ እና የጥቅል ጎመን ለስኳር በሽታ ጠቃሚ ነው ወይ በሚለው ነጥብ ላይ ስንነጋገር ምንም ጥያቄ በሌለው ጥቅል ጎመን ለስኳር በሽታ በጣም በጣም ጠቃሚ ከሚባሉት አትክልት አይነቶች አንዱ ነው እሱ ብቻ ሳይሆን ጥቅል ጎመን በጣም በበርካታ ንጥረ ነገሮች የበለጸገ ነው ለምሳሌ እንደ ቫይታሚን ቢ ሲክስ ሲ ቫይሚን ኬ ማግኔዝ እንደዚሁም ፎሌት የምንላቸውን ንጥረ ነገሮች ይዟል በፋይበርም ደግሞ ይዘቱ በጣም ከፍተኛ ፋይበር ያለው አትክልት ነው ጥቅል ጎመን ማለት ነው ጥቅል ጎመን እንደ መቶ ግራም ወይም ደግሞ አንድ ኩባዬ የምንለውን ጥቅል ጎመን ስንመገብ በውስጡ ምን ይዟል ወደ 2አት ኪሎ ካሎሪ ብቻ ነው በውስጡ ያለው እንግዲ መቶ ግራም በልተን የችን ብቻ ካሎሪ ማግኘት የምንጠቅሙን እንግዲህ ኋላ ላይ ዘርዘራ አድርገን ስንናገር ለምን እንደሆነ እዚህ ላይ ኤንፈሳይዝ ያረኩት ይገባቸዋል ፕሮቲንም አለው በውስጡ አንድ ነጥብ ሁለት ስምንት ግራም ያህል ፕሮቲን አለው ቅባት ኦልሞስት የለው ምክንያቱም ዜሮ ነጥብ አንድ ግራም ነው ያለው ቅባትነቱ ካርቦሃይድሬቱም በጣም በጣም ያነሰ አምስት ነጥብ ስምንት ግራም ብቻ ነው ፋይበር ይዘቱ ደግሞ ሁለት ነጥብ አምስት ግራም ነው ስኳርም አለው በጥቂቱ ግን የተፈጥሮ ስኳር ነው ሶስት ነጥብ ሁለት ግራም ነው ግላይሲሚክ ኢንዴክስ ደግሞ ያው በዋናነት ንመገብ ስኳር መጣናቸውን ከፍ ከሚያደርጉት ምግቦች የትኞቹ እንደሆነ የሚነግረን ከዜሮ እስከ አስራ አምስት ብቻ ነው ግላይሲሚክ ኢንዴክሱ ሁለቱም አይነት ማለት ነው ጥቅል ጎመን አለ ወይም ደግሞ በተለምዶ እኛ የምናውቀው አረንጓዴው ወይም ደግሞ እንደ ቢጫ መልክ የሚወስደው ጥቅል ጎመን አለና ሁለቱም አይነት ጥቅልጎምን ጎመን ተመሳሳይ የሆነ ንጥረ ነገሮች ነው ያሏቸው በእርግጥ ቀዩ በርካታ የሆነ ካንሰርን የመከላከል ንጥረ ነገር ወይም ደግሞ ኢንፍላሜሽን ሲለሆንብን ለመከላከል በውስጡ የተለየ የሆነ ንጥረ ነገር አለውእና አጋጣሚና ሁኔታዎች ከሆኑልን በብዛት ቀዩን ጥቅል ጎመን እንድንመገብ እመክር አለሆኝ ነ እንዳየንልንበት ሁኔታና አካባቢ ሊለያይ ይችላል ምክንያቱም በተለይ በሀገራችን በብዛት አልተለመደም ቀዩ በውጭ ሀገራት የምትኖሩ ሰዎች ካላችሁ ልታዩ ትችላላችሁ ግን ሀገራችንም በምታገኙት አጋጣሚ ቀዩ ካለ ከተቻለ ደባልቆ መስራት ካልተቻለ ደግሞ በተለይ በጥሬ መልኩ የምንበላው ነገር ከሆነ ቀዩ ቢዘወተር መልካም ነው እላለሁኝ። ፍቅር ጎመንታል ያለ ስኳር ህመም ሰው የሚሰጣቸው ጥቅሞች ምንድን ናቸው ንጥረ ነገሮችን ዘርዘር አድርገን የመጀመሪያው የስኳር መጠናችን ከፍ እንዳይል ያደርጋል ያም የሚሆንበት ምክንያት አንደኛ ቅድም እንዳየ ነው ካርቦሃይድሬት መጠኑ በጣም ዝቅ ያለ ስለሆነ የስኳር መጠናችንን ከፍ አያደርገውም ማለት ነው ሌላው ደግሞ ዋናው ጠቀሜታው ምንድን ነው የኮሌስትሮል መጠናችን ከፍ እንዳይል ምክንያቱም ኢንሶሉብል የሆነ ፋይበር አለው በዛ አማካኝነት መጥፎ ኮለስትሮል የምንለውን ኤልዲች የምንለውን ከፍ እንዳይል አጣጥቦና ጠራርጎ የማውጣት ሀይል አለው ባነበብኩት አንድ ጥናት ላይም በፔብመድ ላይ ያነበብኩትን ጥናት እንደሚያመለክተው ለዘጠኝ ሳምንት በተከታታይ ጥቅልጎ ምን የበሉ ሰዎች የኮለስትሮል መጠናቸው መጀመሪያ ሲለካእና ከዘጠኝ ሳምንት ደግሞ ጥቅል ጎመን በሳምንት አምስት ጊዜ በልተው ሲለካ በጣም በጣም ነው በሚያስደንቅ ሁኔታ የኮለስትሮል መጠናቸው ወርዷል ይሄ አንድ ጥናት ነው በእርግጥ ተደጋጋሚ ደግሞ በየቦታው የተለያዩ ጥናቶች አሉ ይሄንን የሚያጠናክሩ እኔ ያነበብኩት ይሄንን ስለሆነ ነው እንግዲህ ኮለስትሮል ያለብንም ሰዎች ይሄን መመገብ እንችላለን እሱ ብቻ ሳይሆን ብዙ ጊዜ ስኳር ህመም ሲኖርብን በኮለስትሮል ደግሞ የመጠቃት እድላችን ከፍ ያለ ስለሆነ ጥቅም ጎመን በዚህ የተነሳ ስኳራችንን ምዝቅ አድርጎ ኮሌስትሮላችንን መቆጣጠር የሚችል ነገር ስለሆነ ያ ነው ሌላው ደግሞ ጥቅሙ ምንድን ነው የልብ ህመም እንዳይከሰትብንም ይረዳል ያም ምንድን ነው አንታዮክሲዳንት አሉት በውስጡ ምንድን ምንድነው የሚያደርጉት ኢንፍላሜሽናችን እንዲቀንስ ወይም ደግሞ የሰውነት መቆጣት የምንለውን ነገር እንዲቀንስ ስለሚያደርጉ በልብ ህመም የመጠቃት እድላቸውን እድላችንን ይቀንሳል ማለት ነው ሌላው ደግሞ ትልቁ ትልቁ በተለይ ደግሞ እዚ ቀዩ ካቤጅ ላይ ያለው ነገር ትልቁ ጥቅም ምንድን ነው የኢንዶልትሪ ካርቢኖል የምንላቸው የካንሰርን የመከላከል አቅም ያላቸው እንትኖች አሉ ንጥረ ነገሮች አሉ ይዟል በውስጡ እና ያንን ጥቁር ጎመን በምንመገብበት ጊዜ በርካታ የሆኑ የካንሰር አይነቶችን መከላከል ይችላል በርካታ ጥናቶች እንደሚያሳዩት እኔም እንዳየሁት በብዛት እንደዚህ ጥቅል ጎመን ብራክሊ አበባ ጎመን የመሳሰሉትን በብዛት የሚመገቡ ሰዎች በጦት ካንሰር በአንጀት ካንሰር በኦቫሪያን ካንሰር የመያዝ ድላቸው በጣም የጠበበ መሆኑን በርካታ የተደረጉ ጥናቶች ያሳያሉ እነዛንም ይዟል ማለት ነው ስለዚህ የስኳር ህመማችንን ከማስተካከሉ በተጨማሪ በርካታ የሆኑ ደግሞ የተለያዩ አይነት የጤና ችግሮች እንዳይገጥሙን ያግዛል ይረዳል እና ጎመንን እንደው ባገኘ ነው አጋጣሚና ሁኔታ ብንመገበው ጥሩ ነው እላለሁኝ ታዲያ በምን በምን መልኩ ነው ጥቅል ጎመንን የምንመገበው ያው በብዛት የተለመደው ጥቅል ጎመን እንትን ብሎ ተከትፎ ከድንች ከካሮት ጋር ብስል ቅቅል ብሎ መሰራት ነው ነገር ግን እንደዛ ብስል ቅቅል ባለ መጠን በውስጡ ያለው ንጥረ ነገር ስለሚሄድ በተቻለን መጠን እንደው እንደዛ በተለይ በቅባት ዘይት በበዛበት ነገር ጥብስ ብሎ ባንመገበው እመክራለው እኔ እንደ ባለሙያ ማለት ነው እንግዲህ ይህንን ካልኩኝ ታዲያ ያው ጥቅሙን ተናገርኩኝ ለስኳር ጠቃሚ እንደሆነ ተናገርኩኝ በምን መልኩ ደግሞ መብላት እንደምንችል አምስት መንገዶችን በተለምዶ በብዛትን የምጠቀምባቸው እንደዚሁም ደግሞ ጤናማ አመጋገብ ስርዓት የሚጠቀሙ ሰዎች የሚጠቀሟቸውን አምስት አይነት የጥቅል ጎመን ጠቀሜታዎች ዘረዝራሉ ማለት ነው የመጀመሪያው ልክ በሾርባ ስንሰራ። ጥቅል ጎመንን ቅድም እንዳልኩት በጣም ሆድ የሚሞላ ነገር ስለሆነ ቶልቶሎ እንዳይረበን ያደርጋል የስኳራችን መጠንም ከፍ እንዳይል ስለሚያደርግ ሾርባ ስንሰራ እኒሆን ለምሳሌ የምስር ሾርባ ስሰራ ጥቅል ጎመንን ድቅቅ አድርጌ ከተፌ በውስጡ አደርጋ ያ አንደኛ ሆዴ ቶሎ እንዲሞላ ይሆናል ሁለተኛ ደግሞ ቅድም ያልኳቸውን ንጥረ ነገሮችም እንዳገኝ ይረዳኛል የስኳር መጠናም ከፍ እንዳይል እና በዛ ምክንያት የምበላው መጠን ዝቅ ያለ ይሆናል ሰውነቴም ከፍ ክብደቴም ከፍ እንዳይል ስኳርም ከፍ እንዳይል ይረዳኛል እና በዛ መልኩ ጠቀመዋለሁ እናንተም በምትሰሩት የተለያየ አይነት የሾርባ አይነት ውስጥ መጨመር ትችላላችሁ የስጋ ሾርባ ቢሆን ስኳር ነው ድንች እና ካሮት ተደርጎ የሚሰራ ሾርባ ቢሆን ኢቲማቲም ሾርባ ቢሆን ጥቅል ጎመን ምንም አይነት ሾርባ ውስጥ መግባት የሚችል ነገር ነው ማለት ነው በሁለተኛነት ደግሞ ጥቅል ጎመንን ራሱን ድቅቅ ክትፍ አድርገን እንደ ሰላጣ መጠቀም እንችላለን ቃሪያ አድርገን ሽንኩርት አድርገን እንደዚሁ ደግሞ አቮካዶ አድርገን እነሱን ድቅቅ አድርገን ከትፈን ድቅቅ አድርገን እያልኩት የምለው ምንድን ነው አንዳንድ ጊዜ የመፈጨት ችግር ላለባቸው ሰዎች ትንሽ መፍጨት ሊያስቸግር ይችላል እና ጥቅል ጎመን አድቅቀን መክተፋችን ለጨጓራችን ብዙ ስራ እንዳንሰጠው ይረዳናል ማለት ነው እናም ይሄ ድቅቅ ብሎ ተከትፎ በሽንኩርት በቃሪያ እንደዚሁም ደግሞ በአቮካዶ ተቀላቅሎ ብንመገበው በጣም በርካታ የሆነ ጥቅሞች አሉት ቅድም ያልኩት ቫይታሚን ቢን ሲን ኬን ማግኔስን እነ ፎሌትን እንደዚሁ ከነጥሪያቸው ከነምንጫቸው እንዳሉ ማግኘት እንችላለን እንደገና ደግሞ ቅንሆዳችንም በአግባቡ እንዲሞላ ስኳራችንም ከፍ እንዳይል ማድረግ እንችላለን ማለት ነው ሶስተኛው ዘዴ ደግሞ በብዛት በበርካታ መልኩ በሀገራችን የሚሰራበት እንደዚህ ከካሮት ጋር በሰል በሰል ብሎ በተቻለ መጠን በአንድ ጠብሶ በዘይት ጥሩ ነው እንደዚህ ብንፈልግ ትንሽ ገንፈል አድርገን አውጥተን ውሃውን አጥልለን እዛ ሽንኩርትና ካሮቱን ትንሽ በሰል በሰል ካረገን በኋላ እሱ ላይ ጨምረን ማጣፈጫ የምንጠቀማቸውን ነገሮች አድርገን ሽንኩርትን የተለያዩ ቅመሞችን አድርገን በጣፈጠ በላመ መልኩ መመገብ እንችላለን ማለት ነው እንደገና ደግሞ በተጨማሪ መልኩ እሱን እራሱን ጥቅል ጎመንን በው ሰላጣ ስንሰራ ሰላጣ ለብቻ መስራት እንችላለን እንደዚሁም ደግሞ ሰላጣንም ደግሞ አብረን ማድረግ እንችላለን ሌላው ደግሞ ያልተለመደ ነው በብዛት በስሙዚ መልክም አራተኛው በስሙዚ መልክም እንደ ግሪን ስሙዚ የምንላቸው ጎመንን የተለያየ አይነት ቆስጣን ጨምረን ሰላሬን ጨምረን እንደምንፈጫቸው ሁሉ ጥቁል ጎመለንም በነዛ አማራጭ ማፍጫችን እንችላለን ማለት ነው አምስተኛው ና ዋናው ደግሞ ይሄ ካቤጅ ራፕ የምንለው አለ ልክ ምግንት የሆነ እንደዚህ አይነት ችክኖቻችንን የተለያዩ አትክልቶቻችንን በዳቦ ውስጥ ጠቅልለን ወይም ደግሞ በበቂጣ ጠቅልለን እንደምንበላው እኛ የስኳር መጠናችን ከፍ እንዳይል በተለይ ደግሞ ክብደታችንን ለመቀነስ ምንጣጣር ሰዎች ካለን ይህንን ካቤጅ ራፕ በጣም በጣም ውጤትን የሚያሳይ ነው ምን ማለት ነው የሰላጣውን ሙሉውን ቅጠሉን አንዱን እንዳለ አውጥቶ የምናገኘውን የአትክልት የተለያዩ አትክልት አይነቶች ሊሆን ይችላል ከፕሮቲን ደግሞ እንደዚሁ አሳም ዶሮም በግም ስጋ የበሬም ስጋ ሊሆን ይችላል እነሱን ትንሽ ጠበስ ጠበስ አድርገን በሱ ጠቅለላ አድርገን እንደ ሳንዱች መግመጥ በዛ መልኩ መመገብ እንችላለን ሆዳችንን ማሙላት ብቻ ሳይሆን በጣም ጤነኛም የሆነ የምግብ አይነት ነው ቫራይቲም ደግሞ እንዲኖረን የተለያዩ አይነት የምግብ ምርጫዎችም ደግሞ እንዲኖረን ይረዳል ማለት ነው እንግዲህ አምስት አይነት የጥቅል ጎመን አሰራሮችን አየን ጥቅል ጎመን ለስኳር በሽታ የሚሰጣቸውን ጥቅሞች ተመለከትን እንደዚሁም ደግሞ ስኳር ህመም ያለባቸው ሰዎች ጥቅል ጎመንን እንደልባቸው መብላት እንደሚችሉም ተነጋገረን ማለት ነው ከትምህርቱን ጥቅም እንዳገኛችው እረዳለሁኝ ወይም ደግሞ እንደምታገኙበት ተስፋ አደርጋለሁኝ የትምህርት እንግዲህ ጠቃሚ ነው ጥሩ መረጃ ነው ካላችሁ ላይክ ላይክ በመጫን ለሌሎችም ትምህርቱ እንዲደርሱ ያደርጉ በሚቀጥለው ጊዜና ሰዓት ደግሞ እስክንገናኝ መልካምና የተባረከ ጊዜ ይሆንላችሁ እላለሁኝ መጪው እንግዲህ አዲስ አመት ነው አዲስ ዘመን ነው እግዚአብሔር አምላክ ለሀገራችን ሰላምን ፍቅርን ይስጥልን እንደዚሁም ደግሞ እኛንም ሁላችንም በያለንበት በጤና ይጠብቅልን ከዚህ ቀጥዬ እንግዲህ የምጠይቃችሁ አንድ ጥያቄ ቢኖር እንግዲህ ለቀጣዩ አመት ለሁል ጊዜ ለተለያየ ነገር እቅድ እናወጣለን ለቀጣዩ አመት ለጤናችንስ ምን እቅድ ነው የምናወጣው የምትችሉ በኮሜንት ላይ ሼር አድርጉን ምክንያቱም አንዳንድ ጊዜ እቅዳችንን ከሰው ጋር ስናጋራው የመተግበር ሀይሉ ከፍ ያለ ስለሆነ ነው ለጤናችን ያለን እቅዶች ምንድን ናቸው በዛ ላይ እንግዲህ ደግሞ እንነጋገራለን ወደፊት በስፋት ለዛሬው ግን ስላዳመጣችሁኝ በድጋሚ ያመሰግናለሁኝ እስከሚቀጥለው ጊዜ ድረስ መልካምና የተባረከ ጊዜ ይሆንላችሁ